የኢትዮጵያ ብሔራዊ አደጋ ስጋት አመራር ኮሚሽን በመጪዎቹ ሁለት ወራት ወደ ስምንት ነጥብ ስምንት ሚሊየን ለሚሆን ዜጎች እርዳታ ለማቅረብ ተጨማሪ አስራ ሶስት ቢሊየን ብር እንደሚያስፈልገው አስታወቀ በአሁኑ ወቅት ኢትዮጵያ ውስጥ ሀያ ሁለት ነጥብ አንድ ሚሊየን ህዝብ እርዳታ ጠባቂ መሆኑን የተገለጸው በተያያዘ ዜና የጀርመን መንግስት ዩክሬን ለኢትዮጵያ የለገሰችውን ስንዴ ለማጓጓዝ አስራ አራት ሚሊየን ዩሮ መርዳቱን ገልጿል የኢትዮጵያ መንግስት በሙስና ላይ የሚያደርገውን ዘመቻ የሚያስተባብር የጸረ ሙስና ብሔራዊ ኮሚቴ ማቋቋሙን አስታወቀ ኢትዮጵያ በዛሬ ሁለት በይፋ ለኬንያ የኤሌክትሪክ ኃይል ሽያጭ መጀመሯ ተነገረ ሀይል አቅርቦቱ ሽያጭ አመት እስከ መቶ ሚሊየን የአሜሪካን ዶላር እንደሚገኝ የኢትዮጵያ ሀይል ኃይል ገልጿል የአየር ንብረት ለውጥ አፍሪቃ ውስጥ በተለያዩ ሀገራት የሚታየውን የረሃብ ሁኔታ ሊያባብሰው እንደሚችል የተባበሩ መንግስታት ድርጅት አሳሰበ ዜናው በዝርዝር የኢትዮጵያ ብሔራዊ አደጋ ስጋት አመራር ኮሚሽን በመጪዎቹ ሁለት ወራት ወደ 88 ሚሊየን ለሚሆኑ ዜጎች እርዳታ ለማቅረብ ተጨማሪ 13 ቢሊየን ብር እንደሚያስፈልገው አስታወቀ ኮሚሽኑ አሁን በካዝናው 6 ቢሊየን ብር ብቻ ተቀማጭ ገንዘብ እንዳለውም አመልክቷል በአሁኑ ወቅት ኢትዮጵያ ውስጥ 221 ሚሊየን ህዝብ እርዳታ ጠባቂ መሆኑን የተገለጸው የብሔራዊ አደጋ ስራ አመራር ኮሚሽን ዋና ኮሚሽነር አምባሳደር ሽፈራው ተክለ ማርያም በህዝብ ተወካዮች ምክር ቤት ለውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ዛሬ እንደተናገሩት ዘጠኝ ሚሊየን ያህሉ በመንግስት ያስቸኳይ ድጋፍ የሚደረግለት 11 ሚሊየን ያህሉ ደግሞ ረጂ ድርጅቶች በሚሰጡት ድጋፍ የሚሸፈን መሆኑን አመልክተዋል ከዚህም ሌላ በግጭት ጦርነት ለተጎዱ አካባቢዎች የሚደረገው የሰብዊ እርዳታ ተጠናክሮ መቀጠሉንም ተናግረዋል በተጎዱ አካባቢዎች ላይ የሚደረገው ሰብአዊ ድጋፍ በዝሩ በመትም ተጠናክሮ የቀጠለ ነው በተለይም በኢትዮጵያ መንግስት እና በህወት መካከል የተደረሰውን የሰላም ስምምነት ተከትሎ ወደ ሁለት መቶ ስልሳ ሶስት ከባድ ጭነት መኪናዎች ወደ ዘጠና ስምንት ሺ ሶስት መቶ ሀምሳ ሰባት ኩንታል ማጓጓዝ ተችሏል እንዲሁም ወደ አስራ አራት ዘጠኝ መቶ አስር አልሚ ምግብ በድምሩ መቶ አስራ ሶስት ሁለት መቶ ስልሳ ሰባት ኩንታል ይህ ለአጋጉዘናል ይህም በስሌቱ መሰረት ስታይ እስከ አንድ ነጥብ ሚሊዮን ወገኖችን ተጠቅ የሚያደርግ ነው ይህ በትግራይ ክልልም በአማራ ክልልም አዋሳኝ በሆኑ አካባቢዎች ላይ ያሉ ማህበረሰቦችን እና በአፋር ያለውን የሚያካትት እንደሆነ ለመግለጽ ነው ይህ በእንዲህ እንዳለም የጀርመን መንግስት ዩክሬን ለኢትዮጵያ የለገሰችውን ስንዴ ለማጓጓዝ አስራ አራት ሚሊዮን ዩሮ እንደረዳ ገለጸ የጀርመን ፌዴራል የግብርና ሚኒስቴር ቼም ኡዝሚዲር በዛሬ ሁለት ከዩክሬን ለቀረበው እርዳታ ታላቅ አክብሮት እንደሚገባው በመግለጽ ሀገራቸው እንደምትደግፈው ለጋዜጠኞች ተናግረዋል የዓለም የምግብ መርሃ ግብር ደብሊኤፍፒ በበኩሉ ከጀርመን የተገኘው የገንዘብ ድጋፍ ስንዴውን ከዩክሬን ወደብ እስከ ጅቡቲ ለማጓጓዝ እንዲሁም በመላ ኢትዮጵያ ለሚገኙ ለረሃብ ለተጋለጡ ወገኖች ማከፋፈያ ወጪውን እንደሚሸፍን አስታውቋል ትናንት ከኦዴሳ ወደብ የተነሳው 25 ስንዴ በቱርክ በኩል አልፎ ነው ወደ ጅቡቲ የሚጓዘው ወደ ቱርክ የሚሄደው ባለፈው ሀምሌ ዩክሬን ሩሲያ ቱርክ ና የተባበሩ መንግስታት ድርጅት ባደረጉት ስምምነት መሰረት ጭነቱ እንዲመረመር እንደሆነ የጀርመን ዜና ወኪል ዲፒኤ አመልክቷል ከዩክሬን ለኢትዮጵያ የተለገሰው ስንዴ ለአንድ ወር ያህል 16 ሚሊዮን ሰዎችን ይመግባል ነው የተባለው የኢትዮጵያ መንግስት በሙስና ላይ የሚያደርገውን ዘመቻ የሚያስተባብር የጸረ ሙስና ብሔራዊ ኮሚቴ ማቋቋሙን አስታወቀ ጠቅላይ ሚኒስትር አብይ አህመድ ዛሬ በፌስቡክና ትዊተር ገጾቻቸው ባሰራጩት ዘለግ ያለ መልእክት ይህን በመግለጽ ኮሚቴው በጥናት ተለይተው ከቀረቡት በተጨማሪ ሌሎቹንም ተዋናያን እየለየ ለህግ እንዲያቀርቡ እንደሚያደርግ አመልክተዋል ጽሁፋቸውን ሙስና ሀገርን የሚበላ ነቀዝ ነው በማለት የጀመሩት ጠቅላይ ሚኒስትሩ ድርጊቱ የሀገርን አንጡረ ሀብት እየቦረቦረ ጥሪቷን ባዶ ለማስቀረት ሌተቀን የሚማስን ተባይ ብለውታል መንግስታቸውን በጥናት በደረሰባቸው ባሏቸው የመንግስት ሹመኞች የመንግስት ተቋማት ሰራተኞች አቀባባዮችና ጉቦ ሰጪዎች ላይ ምርመራ እያደረገ መሆኑንም አመልክተዋል ችግሩ በዚህ ብቻ የሚፈታ እንዳልሆነ በማመልከትም ተሳታፊዎቹ ድርጊቱን እርም እንዲሉ የሚያደርግ ምጃ መውሰድ ያስፈልጋልን ብለዋል ለዚህም ሰባት አባላት ያሉት ብሔራዊ ኮሚቴ መቋቋሙን አባላቱም አቶ ተመስገን ጥሩነ ዶክተር ጌዲዮን ጢሞቴዎስ አቶ ተክሎልዳ ዳጥናፉ አቶ ሶለሞን ሶቃ አቶ ደበሌ ቃበታ ዶክተር ሳሜል ኡርቅ አቶ ና አቶ አብዱ ሀሚድ ማሀመድ መሆናቸውንም ዘርዝረዋል የተቋቋመው የጸረ ሙስና ብሔራዊ ኮሚቴ የተሰጠውን ሀላፊነት በብቃት ለመወጣትና ትርጉም ያለው ውጤት ለማምጣት እንዲችልም የህብረተሰቡ ሙሉ ትብብር እጅግ አስፈላጊ እንደሆነ አጽኖ ሰጥተዋል ጠቅላይ ሚኒስትሩ ማክሰኞ ለት በህዝብ ተወካዮች ምክር ቤት ተገኝተው ከአባላት ለተነሱ ጥያቄዎች ማብራሪያ ሲሰጡ በተለይ ከሙስና ጋር በተገናኘ ጠንከር ያሉ ሀሳቦችን መሰንዘ እንደሚሰራቸው ይታወሳል ኢትዮጵያ በዛሬ ውለት በይፋ ለኬንያ የኤሌክትሪክ ኃይል ሽያጭ መጀመሯ ተነገረ ባለ 500 ኪሎ ቮልት የኢትዮ ኬንያ የኃይል ማስተላለፊያ መስመር ከጥቅምት 29 ቀን 2015 ጀምሮ የሙከራ ስራ ሲከናወን ቆይቷል ከኃይል አቅርቦቱ ሽያጭ በአመት እስከ መቶ ሚሊየን የአሜሪካን ዶላር እንደሚገኝ የኢትዮጵያ ኤሌክትሪክ ኃይል ገልጿል ዶችቨላ ያነጋገራቸው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን የተዘረጋው መስመር ከኬንያ አልፎ ከታንዛኒያ እስከ ደቡብ አፍሪቃ ላሉ ሀገራት ኤሌክትሪክ የማስተላለፍ አቅም እንዳለው ገልጸዋል የሀይል ማስተላለፍ መስመር አቅሙ ከፍተኛ አቅም ነው ታሳቢ የተዘረገ በኬንያ ብቻ ሳይሆን ከኬንያ በታች ላሉ የአፍሪካ ሀገራት ጀምር ሀይልክ ሶፍት ወደፊት ማድረግ ሊታሰብ አዲስ ኢንፍራስትራክቸር መዘርጋት አያስፈልግም በዚህ ኢንፍራስትራክቸር ሀይል ማስተላለፍ ብቻ ተድርጎ የተገነባ አቅሙ እስከ ሁለት ሺ ሜጋዋት ድረስ ማስተላለፍ የሚችል ነው ኢትዮጵያ ቀደም ስልም ለሱዳንና ና ጅቡቲ የኤሌክትሪክ ኃይል በሽያጭ ስታቀርብ ቆይታለች ባለፈው አመትም ለሱዳንና ና ጅቡቲ ከተደረገው የኤሌክትሪክ ኃይል ሽያጭ 954 ሚሊየን የአሜሪካን ዶላር ገቢ መገኘቱ ተገልጿል ከሶማሊላንድ ታንዛኒያ ደቡብ ሱዳን እና ከሌሎች አፍሪካ ሀገራት ደግሞ የኤሌክትሪክ ኃይል በሽያጭ ለማቅረብ የመግባቢያ ሰነድ መፈራረሟም ተሰምቷል አድማጮች የምትከታተሉት የዶች ቨለ ዲብሊውን ዜና ነው Oh ዩጋንዳ ውስጥ የተቀሰቀሰው የኢቦላ ወረርሽኝ የሀገሪቱን የህክምና ዶክተሮች ለስጋትና ፍርሃት መዳረጉ እየተነገረ ነው እስካሁን በበሽታው ስምንት የህክምና ባለሙያዎች ሲሞቱ ሌሎች አስራ ደግሞ በተዋሲው መያዛቸው በምርመራ ተረጋግጧል የበሽታው ተዛማችነት ስጋት በሀኪም ቤቶች ውስጥ ክፍሎች ተለይተው አስር ዶክተሮች በዚያ ቦታ ለመስራት ፈቃደኞች የነበሩ ሲሆን አሁን ግን አንድም በበሽታው ተዛማችነት ባህሪ እንዲሁም ባለው እጥረት ምክንያት ሀኪሞቹ ማፈግፈግ መጀመራቸውን ሮይተርስ ዘግቧል አብዛኞቹ በዚህ ስፍራ ለመስራት ፈቃደኞች እንዳልሆኑ የገለጹት ማንነታቸውን እንዳይነገር የጠየቁት አንድ ዶክተር በስራው አድካሚነትና በደሞዝ መዘግየት ምክንያት ብዙዎቹ ወደ ኋላ ማለታቸውን ገልጸዋል ይህ ነው የሚባል ክትባት ያልተገኘለት የኢቦላ ተዋሲ ዩጋንዳ ና ሱዳን ውስጥ ብዙዎችን እያዳረሰ ነው እስካሁንም 141 ሰዎች በተዋሲው ሲያዙ 55ቱ ህይወታቸውን ማጠታቸውን የሮይተርስ ዜና ያመለክታል የአየር ንብረት ለውጥ አፍሪቃ ውስጥ በተለያዩ ሀገራት የሚታየውን የረሃብ ሁኔታ ሊያባብሰው እንደሚችል የተባበሩን መንግስታት ድርጅት አሳሰበ በሻርማል ሼክ ግብጽ በመካሄድ ላይ ባለው ከወፕ 27 በመባል በሚገለጸው የአየር ንብረት ለውጥ ተከታታይ ጉባኤ የመሬትን ሙቀት የሚያባብሰው ብክለትና የአየር ንብረት ቀውስን ለማስተካከል ወሳኝ እርምጃዎች በአፋጣኝ የማይወሰዱ ከሆነ ለተጽዕኖ በተጋለጡ ሀገራት የረሃቡ ይዞታ ሊባባስ እንደሚችል ተገልጿል የዓለም የምግብ መርሃ ግብር ፒ ከመጪው ጥሮር ወር በኋላ 15 ሚሊዮን ህዝብ አፍሪቃ ውስጥ የምግብ እርዳታ ፈላጊ ሊሆን እንደሚችል ከወዲሁ አሳስቧል ምንም እንኳን አፍሪቃ ለከባቢ አየር ብክለት ያላት አስተዋጽኦ አነስተኛ ቢሆንም በአየር ንብረት ለውጡ ክፉኛ እየተጎዱ ካሉት ቀዳሚዋ መሆኗ በጉባኤው ላይ ተወስቷል እስካሁን የአፍሪቃ ሀገራት ላይ በዚህ ምክንያት የደረሰውን ጉዳት ለመጠገንም ሆነ ለመቋቋም የሚረዳ የድጋብ ስልት ገንዘብን ጨምሮ ተግባራዊ እንዲሆን በኮፕ 27 ጉባኤ ላይ ተጠይቆ መነጋገሪያ ሆኗል። ካለፈው እሁድ አንስቶ ግብፅ ውስጥ እየተካሄደ የሚገኘው የመንግስታቱ ድርጅት የአየር ንብረት ለውጥ ተከታታይ ጉባኤ ነገ አርብ እንደሚጠናቀቅ ይጠበቃል የኢትዮጵያ ብሔራዊ አደጋ ስጋት አመራር ኮሚሽን በመጪዎቹ ሁለት ወራት ወደ 88 ሚሊየን ለሚሆኑ ዜጎች እርዳታ ለማቅረብ ተጨማሪ 13 ቢሊየን ብር እንደሚያስፈልገው አስታወቀ በአሁኑ ወቅት ኢትዮጵያ ውስጥ 21 ሚሊየን ህዝብ እርዳታ ጠባቂ መሆኑን የተገለጸው በተያያዘ ዜና የጀርመን መንግስት ዩክሬን ለኢትዮጵያ የለገሰችውን ስንዴ ለማጓጓዝ 14 ሚሊየን ዩሮ መርዳቱን ገልጿል የኢትዮጵያ መንግስት በሙስና ላይ የሚያደርገውን ዘመቻ የሚያስተባብር የጸረ ሙስና ብሔራዊ ኮሚቴ ማቋቋሙን አስታወቀ ኢትዮጵያ በዛሬ ሁለት በይፋ ለኬንያ የኤሌክትሪክ ኃይል ሽያጭ መጀመሯ ተነገረ